وي السيجار بزوكو تنش ولا زي لاستكا وي بات انترو افنچ اهو دبرو مزور علبت ادلي هونال قلرو عجزين بيستيقش لما جمر عجزينو تاو كالش من علبت بتعجزين يا ويزاري قلفة من كلفة اللي يستكاكل كنت نبر وي هني كو استكاكيو نبر يا لني فك ادزي كفل درش انداتي سمتشنيا سرا مسرات كفلك شو دابا مشيش او سوق ايجي قلكو ويزاري قلفة مي يمطاشنو لقبلها تفلقالو يا قبرو ساعات ما بريات النبركم ما صنانات انكون علشالكم نبر وي اندي تغوداتش باكش بيا هنا واوچو درسوال داولو نغروي اوركي دابابا ببزات الله بايون دي زي ابابا يشالال قولرو كزي بوحالا عرفش ملش نغراتك اشي كقبرو بوحالا دمو بزو سوش لي ماتو يشلالو سلازي اباتش ماكيناوچو ني اشي ويزرو هاليدي اوه ولكن يقولون ان يكون هناك من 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 أرسل لفت قريب للشرف يسكي نفسها ترسيت كونش بتعرف إيش هال؟ إيش؟ كونك قرار. كاتوا جمرو مولك أنسى جزش نبر. عهون جن هي جمعت نات اللبين. يكرت هاد الكيلين إن زين مقوش بما قرار بلا جزش هالجلم. سمي جي جيك ما قرار أبونك توشو بيانس سهان وتشوني زش جي. أوه ساعات ويد. كذي بفيت الزبيت استسرت شو ما تاك إما سل ما مرة رابز تشال منو نشنو؟ أنا يمت أوقات كان قلفي كان قوان ستوس قوان سسر على بر أنا عندي تم قال تلف الشال لكم ده مو بس علي نفس تورني كنا قوتي هل واقع سر راس تينا بر شو راس شنش حاب تام سوتش تك مند زينت مكم لك تشار الكلش أفاد ببزات من دم ما يبرز ينزع عند سات بي رافي لا تو ينفرت تام ما يمونا تشن بدم بمسايا تلب لبزوا متات روالك أو نون دستر درن تاو كلش أتو بلند انديتنا تاري أسكرون هندي نش أبو بوشوز جونا شو لا سايش ديزي وچونه مفلگو گنی نانتا بی سوچ کو ہلم اور کیر نو میوت او گنی نی ديزي نو مفلگو ویزرو گلفا من انکوان دنا متاش مالت فلگی نو اندمتودو دمو بتام ارگتنیا نی انکوان دنا متاش أنا متى عشان ما بيت قلفة؟ بس لما ترشام درست ويني يقول ما ملت أتا؟ عكستش مزنا يا بوت على إنك دوتشني جتك أبلشنا. بتر لقى جامي سلانج ستي. هات هو مر متوال اللي هربي. عن متى؟ يتبقى شو نبرني؟ يلا بس أشون تملكته. يهني بشو تجمي كتر جنزة بوت ثاني. يكون جنا ودر لتاك أربع متى عشان متمسلو؟ فيت شنيت كباب باشون دالك بش بلاش يا بات شي لكسو لك على لكش انا تمي كون جنود دير لين دالش كو تعرف سلا لكسش فيت وني تكباتو نغير اي لكم بزل حاميتاچون بتاقومو طرو نو على بلزي يا غلور لسمات تشلالچ ايده يا انتي نا يا غلور تاريك دغمو ماقوم يميلو غلور يچن سيت توداتالچ انتي دغمو غلورن توجاتالش بقاچو بقاچو بلو سيتوچن ننقساقس چقچقاچو اند بوالا قويوت بايون اهون هين مغبنا قرار غلورم اهون مدرسو ايقرم سلازي تاغزنالچ you
እውነት ምንም ነገር አላደረኩም አንተ ምስክር ትሆነኛለህ አይደል ወንድም ተነሺ ያ ሰውዬ ማን ነው ከኔ የመጣው ይሄው ለምን እንዳደረክ ታያለህ አይደል ታዲያ ምን ማድረክ ነበርብኝ በገጻት ይሻል ነበር እንዴ መንጃ ፍቃድን ከኔ ወሰድክ ዞር በል ወደዛ ባክ አንተ ራስህ ዞር በል ምን አይነት ሰው ነው ባካችሁ ፎ በቃ እየሞትኩ ነው ወይኔ ጉዴ እየሞትኩ ነው አይደል አይዞሽ አይዞሽ እየሞትሽ አይደለም ወይኔ ሲኦል መግባቴ ነው አምላኬ ሆይ አምላኬ ሆይ በደሌን ሁሉ ማረኝ ሰሞኑን ወደ ወይዘሮ ጉልፈም ክፍል ውስጥ ተደብቄ ስገባ ነበር ግን ምንም መጥፎ ነገር አላደረኩም ግን ምናልባት ካደረኩ ማረኝ እባክህ አምላኬ ከሁለት ዓመት በፊት የወይዘሮ ጉልፈምን የማትለብሰውን ፒጃማ ደብቄባት ነበር ግን ጣልኩት ቆይ ተረጋጊ አንቺ ብቻ ተረጋጊ እሺ የሃሊዴ ቡና ውስጥ ምራቀኝ ስለተፋሁበት ይቅር በለኝ እባክህ አሁን እጅሽን ልቀቂው አትፍሪ እጅሽን ዘርጊው አይዞሽ ልቀቂ ልቀቂ አልችልም ከዘረጋው ማልቀስ ጀምራለሁ እናም ላለማልቀስ ራሴን እየተቆጣጠርኩ ነው ያለሁት አላልቅስም አምላኬ ሆይ በድብቅ ከመርት ጋር የተገናኘሁትን ይቅር በለኝ ታይዋለሽ እመቤት ይቺ ብቻ ነች ጉሩ የኔ ወድ ምን ነው ተጎዳሽ እንዴ ተው ባክ ወንድም ተቀጣጣ ምንድን ነው የሆነችው ምንድን ነው የሆነችው የጠየቅኩ እኮ ነው እንዴ እንዳለች ተዋት ከጥቂት ደቂቃ በኋላ ደህና ትሆናለች ጉልሩ ምን ሆነሽ ነው ምርት ምንድን ነው የሆንሽው ገይቶሽ ነው እንዴ አይ ወድቄ ነው አረ ቀስ እያልክ አንሳት ደህና ነኝ ካልሽ መነሳት ትችያለሽ ከፈለግሽ ወደ ሆስፒታል ልጅሽ ሄዳለሁ አንቺ ብቻ ተረጋጊ አይ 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 ራሴን እነሳለሁ ወደ ሆስፒታል መሄድ አያስፈልገኝም ውይ ደሜን ሳየው ግን ያዞረኛል አይዞሽ በቃ ተነሽ ቀስ እያልሽ አትቸኩል እሺ ቀስ በይ አይዞሽ አበባውስ ቆይ እኔ አነሳዋለሁ ቆይ ደሟን ስታየው ነው የወደቀችው አዎ ደም ትፈራለች ስፌት የሚያስፈልጋት አይመስለኝም ውሃ በሚገባ ከጠጣች ወዲያው ደህና ትሆናለች አይዞሽ ምንም ነገር አትሆኝም እሺ እመቤት በቃ አሁን ደህና ሁን መልካም ቀን ወንድም ዶክተር ነህ እንዴ አዎ እንሂድ አመሰግናለሁ በጣም ደንግጬ ነበር ወይኔ አቤት ቅለይቲ ምንድን ነው የተፈጠረው ሰውዬው ማን ኧረ ማንም አይደለም ያው ደሜን ሳየው ዞሮብኝ የማይሆን ነገር ስቀባጥር ስለነበር ነው ከዚህ በፊት አግኝቼው አላውቅም ነበረ ሲጀምር እንዴት ላውቀው እችላለሁ እሺ በቃ እንሂድ እመቤት ጉልፈም አቶ ኦመር ደርሷል ሰላም ወይዘሪት ታይላ ፈጣሪ ያጽናቸው አመሰግናለሁ ስላየውክ ደስ ብሎኛል እጅግ በጣም አዝናለሁ እመቤት ጉልፈም አመሰግናለሁ ታዲያ ረፋክል ስሙኝ ማዛ ጋር ያለው ሰው የኦማር ሄክሎ አይደለም እንዴ አዎ ነው ከአሜሪካ ድረስ ነው የመጣው አንዴ እንኳን በእጆቹ ፊቴን እንደሚነካው ቃል ቢገባልኝ አሜሪካ ድረስ ነበር የሚሄደው የምናወራው እኮ ስለ ኦማር ሄክሎ ነው ተአምር መስራት የሚችል ሰው መሆኑን አትዘንጉ እንጂ ኦማር ይኸውልን እዚህ በጣም እየደበረኝ ነው ወደ ሌላኛው ክፍል እንሂድ ይቻላል ልክ እንደሰማው በቀጥታ ያየር ትኬት ቆረጥኩኝ ግን እንዳሰብኩት ቀብሩ ላይ መድረስ አልቻልኩም በእውነት ከልቤ ነው ያዘንኩት ምንም አይደል አረፋትልም በእርግጠኝነት አባቴ ቢሰማ ኖሮ በደንብ ይረዳህ ነበር ሁልጊዜ የማይሄድባቸው የቀብርና የሰርግ ስርዓት አያጣም ነበረ ይገርማል ማ
ለቅሶ ለመدرس ብቻ ነው ወደዚህ መጣው? አዎ ለዛ ነው። ላቶ ዩኒቨርሲቲ ነው ወደዚህ ቦታ የመጣሁት። ስለዚህ ያው ብዙም አትቆይም ማለት ነው። ገና መምጣቴ እኮ ነው። አንቺስ ግን እንዴት ነው? እዚህ መኖር የምትጀምሪው መቼ ነው? ምን ማለት ነው? እኔ ግን እንዳንተ ቦታ አልቀይርም። አጥሩ በቃ አሁን ነው አጠጣለሁ። ወይ ጥሩ ወይ አይ ግንባርሽ ምን ሆኖ ነው? ምንም አልሆንኩም ግን ትንሽ ድንጋይ አደናቅፎኝ ሰው ድግ ግንባሬን ፈቃ አደረገው ለዛ ነው እንደተለመደው ራስሽን ሳትሽ። አው መስዑዴ የምሞት መስሎኝ ነበር ሰውየው ላይ የማይሆን ነገር ቀባጠርኩበት። ወይዘሮ ጉልፋ ሜት ናት ውስጥ ናት ያባቷ ማጥኛ ክፍል ውስጥ ከንግዳ ጋር ናት። ይሄ ለሷ ነው? አው ተቀብዬሽ መስድ ይችላል? አይ ወይዘሮ ሃሊዴስ ተመለሽ ወዳቱ ጂሃር ክፍል ይጅብላሻል። ይሄን ላድርስላትና እሱ ጋር ይሄዳለው በቃ። ውዬ ነው ወድታይ ባክሽ ከማይሆንም ባክሽ ባክሽ። ለምን እንደዛ እንዳልሽኝ ገብቶኛል። መቼም አንዲ ጥለሽው ሄድሽ ቦታ መመለስ በጣም ከባድ ነገር ነው። አው ግን ታውቃለህ እኔ አንተን ያለ ርቅ ያልሄድኩ ይግቡ። ወይዘሮ ጉልፈም እንኳን በደህና መጣሽ። የቀብር ስርዓቱ ላይ አልመጣሁም ነበር ማለቴ አንቺ ከሄድሽ በኋላ ነበር የደረስኩት። ማለቴ አባትሽ አቶ ኢንቨርን አንቺ የምትወጃቸው ነው ያህል በጣም ወዳቸው ነበር። የኮሌጅ ትምህርቴን ያጠናቀቅኩት በአባትሽ በአቶ ኢንቨር ምክንያት ነው። ስለዚህ የሚሰማሽን ስሜት ተረዳዋለሁ። በይ በቃ አመሰግናለሁ። ቡናውን እሱ ጋር አስቀምጪ። እሺ እሺ ቡናውን እሺ እሺ ሆ ሄሎ እንዴ ተሻለሽ ማለት ነው? ነው ወይስ አሁንም እንደተጎዳሽ ነው? ምን አው ትንሽ ተጎድቼ ነበር። ደግሞ ቡናው ለየት ያለ ይመስላል። አንቺ ነሽ ያፈላሽው? እንዴት ነው በጣጣው የሚስማማኝ ይመስልሻል? አይ እኔ አይደለሁም ያፈላሁት። እሺ እሺ በይ በቃ አሁን መሄድ ትችያለሽ። እሺ መልካም ጊዜ። ይሄ ሰውዬ ማን ነው? ወይኔ እንዴት ያሳፍራል። አሁን እኮ በቃ ስለኔ ሁሉንም ነገር ያውቃል። አረ ሰውዬው ማን ነው? ሁሉ ቆይ ምን እያረክሽ ነው? ብቻሽን እያወራሽ ነው እንዴ? የወይዘሮ ጉልፈ መንግዳ ማን ነው? ሰውዬው አንድ ጊዜ ብቻ ነው ያየሁት። ቆይ እስኪ ለማስታወስ ሞክራለሁ። ማን ነው? ቆይ እዚህ ምን እየሰራችሁ ነው? መስዑዴ ወደ ስራሽ ተመለሽ። አንቺ ደግሞ ወደ ጃን ክፍል ሂጂ። ምንድን ነው መጠብቂው? ወደ ጃን ክፍል ሂጂ አልኩሽ። እሺ እሺ ጥሩ ጥሩ። እሺ ቡናህን ራሱ አልጨረስክም። ከመሄድ በፊት እንደምትመጣ ተስፋ አረጋለሁ። አዎ እመጣለሁ። መጥቼ ጃንንም ጠይቀዋለሁ። በሉ እንግዲህ ደህና ቆዩ። ሃሊዴ እባክሽ አቶ ኡመርን እስከ በርሽ። ነበር አይደል? ወይ ዛሬ መጋረጃውን ሳትከፍት ተጠበከኝ?
أباك ما قارة جون كفة تنجي جيهان؟ يا جرس كوي مسلال جن كبادم مي مسلال كوي براهان ساينورن دي تتايا هل جن كوي هين يوني ما قارة جالك فتوارا تملس عند مسمت أنا ما تيم بتشان عند ما تتوانى قريه نبر. كوي يوم تورين كون لمن تراهين. عندي جيهان من نكان نقرين ينجي. يا زين تونين استروش. أتيجي. أباكش انزاري بيشازي هوني أباكش قنزي كونكو زم بيامكو مال فلقم لورا فلقالو بدن بمورا تفلقالو كويكا كابر بوطولو من دنو يروت كيوت تهو انا انقدو تشنم لما وراس فك عدن يعلن ببركم اسكي هتن من دازي تشاتي يدالو تلندون النالن اندو امكو ودم كابر بوطو متى بتالك اسوين بتيج ويوت عالهن ببر أنا ستيزوت رواد اللي ملا مالتنا انت اللي لا دل لجوني مجو ناكو يونا نقر النموكر تنس منم الفلقم منم الفلقم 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 انبي الفلقم تقري اللوم جيان تنس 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 ايو الله ولا تاچنم بكل ساعة النجوها الله الفلقم الكش أي تعلم قال لنا يميله إن جمر عند هلا سوس. بلنجي. الفلقم قرلو الفلقم الفلقم مالكوش الفلقم الفلقم جيهان ايزو دانانا وستو هاللو هازان عندك اني سلت ايجوه النبرة لزانو ايجوه كنبرة هي جوك نبرة ترونا وادل بتعم ترو بتعم ترو هزني وتقلعي تقول تعال بيجي نبرة سويت مالتا قدام اندالنا منم نقرال تكيرا منم نقرال تلوتا كفلنم كايو ترجم بزي هولا التامت كفلون كايشو هولا التامت مولاش على مالتنا بقا اني ليج جيهان بوهلا نقنانيا لنشي هديس مدبر يا جنيه مثلاً. كسم من ثمة جمره. أنا رجيم جزيزي ما قويت مال فلقو. أنت أنا رب شالو يالكونه. جندق ما هو. أم جن. ما يك أنا ندفلك استمجالش.
ሁሌም እዚህ ትኖሪያለሽ። አዎ ሁሌም አንተን ለማየት መጣለሁ። አይኔን እያየሽ ልትዩ ትችያለሽ። የዘመዳችን ቀብር ይመስል ደከምን እኮ ስለውነት በጣም ደክሞኛል። ውይ አንቺም አባባ ምናምን ይያልሽ ጣፋሽ። ከዛ ሁሉንም ነገር ነው የሰራውልኩ። ጉልሩ ስሚኝ እህቴ፣ ይኸውልሽ እውነቴን ነው የምልሽ፣ አቶ ኢንቨር በመሞቱ በጣም አዝኛለሁ። ግን ልጁ አልቀበረውም እና ሴት ልጁም እንዳይሻት ያዘነች ለማስመሰል ሞከረች። እባክሽ እንደዚህ አትበይ። ስለዚህ ነገር ሌላ ቀን እናወራለን። አንቺ ደግሞ ዛሬ ብናወራው ምን ችግር አለው? ንገሪኝ እስኪ፣ ከኛ ውጭ አቶ ኢንቨር በመሞቱ ያዘነ ማን አለ? ታውቂያለሽ፣ ያ እብድ ልጃቸው እንደሆነ ደግሞ ከክፍሉ ራሱ ዝር ብሎ አልወጣም። ልዕልቷ ልጃቸው ደግሞ እንደምታውቂው ምንም ጥቅም የላትም። ዝም ብላ ሜካፖዋ እንዳይለቅ ትጠነቀቃለች። አንቺ ግን ቆይ ምን አይነት ሰው ነሽ? በእንደዚህ አይነት የሀዘን ቀን ላይ ስለ ወይዘሮ ጉልፈን መጥፎ ነገር ታወሪያለሽ? ውይ ጉልሩ፣ ደግሞ ስለ ፈጣሪ ብለሽ ንገሪኝ። እንደው ያቺ ሴት የሚታዘንላት አይነት ሴት ናት? እባክሽ የማይመስል ነገር አታወሪ። ይኸውልሽ፣ አድምጪኝ። ስለ ወይዘሮ ጉልፈም የምታወሪውን ነገር እያሰብሽ እሺ፣ እያስጠነቅቅኩሽ። ለአንድ ባዳ ሴት ብለሽ እኔ እህትሽን እያስፈራራሽ ነው ልበል? እንደምታስቢው ጉልፈም ባዳ አይደለችም። እቤቷ ውስጥ እየሰራሽ ገንዘብ እየተከፈለሽ እንደዚህ ማለትሽ በጣም ያሳፍራል። እሺ እባክሽ፣ ስለማፈር ደግሞ ልታስተምሪ ነው? መጀመሪያ ከእህትሽ ጋር እንዴት ማውራት እንዳለብሽ ወቂ እሺ። ትንሽ እስኪ የሰው ባህሪ ይኑርሽ። አንቺማ በጤናሽ አይደለሽም። አዳምጪ፣ እያናደድሽ ነው። እንድመታሽ አታድርግኝ እሺ። እንድመታሽ አታድርግኝ። አንቺ ልጅ ነግሬሻለሁ፣ በዚህ ሰበብ እንዳትሆኝ፣ በዚህ ሰበብ ትሆኝ ብያለሁ። ምንድን ነው እሱ? ምን እየሆናችሁ ነው? ምንም አይደለም። ልጅ ጤነኛ አይደለችም፣ በሽተኛ ናት፣ ያማታል። ጸጉሬን እንዴት እንደጎተተችብኝ ታያለህ? እኔ ነኝ ጸጉርሽን የጎተትኩብሽ? ከእኔ የተማራችሁት ይሄንን ነው? ቆይ እንዴት በእንዲህ አይነት የሀዘን ቀን ላይ እንዴት አደርጋላችሁ? ጉልሩ፣ ምን ነው የኔ ውድ? ያቺ እህቴ የማይሆን ነገር እያለች እየለፈለፈች ነው። ስለ ወይዘሮ ጉልፈን መጥፎ ነገር ማለቷን እንድታቆም ነገርኳት። እሺ፣ ስለዚህ ተጣልታችሁ ነው ማለት ነው? በቃ እኔ ልሂድ። አዎ፣ አንቺ ሂጂ። ጂጄክ የወንዛ አንዳንድ ጊዜ ንዴቷ ከቁጥጥር ውጭ እንደሚሆን አውቃለሁ። ግን ደግሞ ከመጠን በላይ የበዛው ፍቅርሽ እኛንም እያስቸገረን ነው። ከመጠን በላይ የሆነ ፍቅር ሳይሆን ይኸውልሽ፣ ምን መሰለሽ፣ ድሮ እናቴ የምትነግረን ተረት ተረት ነበረ። ከሆነ ጊዜ በኋላ ታመመችብኝ እና ያኔ በጣም አለቅስ ስለነበር እንዳታየኝ የአትክልት ስፍራ ውስጥ ተደብቄ ነበር የማለቅሰው። ከዛ በኋላ አንድ ቀን ጉልፈን በረንዳ ላይ ቆማ አየኋት። እናቴ ትነግረኝ የነበረው ተረት ላይ ያለችውን እናቴ ትነግረኝ የነበረችውን ልዕልት መስላት አየች። ከዛም የእናቴ ህመም ከእለት ወደ እለት እየባሰ መጣ። መቼም ሆስፒታል ይዘዋት ሲሄዱ ትዝ ይልሻል አይደለም? ያኔ ጸጉሬ ረጅም ነበረ፣ ከዛ አንቺ ቆረጥሽ። ግን የጉልፈም ጸጉር ረጅምና ለስላሳ ነበር። በቃ እናቴም ትነግረኝ የነበሩት ተረቶች ቀሩ። ከዛ በቃ ዝም ብዬ ወይዘሮ ጉልፈምን እያየኋት በጭንቅላቴ ውስጥ ታሪክ ፈጠርኩ።
ጉልሩ እኔም እኮ አንቺን በጣም ነው የምወድሽ እኔ ውድ አሁን ወደ ቤታችን ሄደን የምርቃት ቀሚስሽን እንየው በይተንሽ ያክስቲ እዚህ ጋር የመጣሁት ንጹህ አየር ለመቀበል ነው አንቺ ግን በድጋሚ ራስሽን ታነሽዋለሽ አሁን አባትሽ በህይወት የለም ስለዚህ ነገር ልናወራበት ይገባል ጉልፈም ለረጅም ጊዜ አብረሽን ነበርሽ ግን ምን አልባት የማታውቂ ከሆነ ወንድምሽ ጂሃን ታውቂያለሽ አንድም ቀን ከቤት ወጥቶ አያውቅም ዶክተሮቹም እንደዚህ ሆኖ እንደሚቀር ያሰቡ ነው አውቃለሁ ሁሉንም ነገር ጠንቅቄ አውቃለሁ አንድ ነገር በድንገት ሲከሰት በጣም ይደነግጣል ይቆጣል ለዛም ነው እሱን ለመቅረብ ስታስብ ተረጋግተሽ ቀስ ብለሽ ነው ማድረግ ያለብሽ ተረድተሽ ትንሽ ጊዜ መስጠት አለብሽ ገባሽ እንደዛ ካላደረግሽ ጥሩ አይሆንም እንደ ድሮሽ በረፍት ቀናቶች ላይ የመጣሽ የምትጠይቂኝ ከሆነ ጥፋቶቼን በሙሉ ልትነግሪኝ ትችያለሽ አለበለዚያ ግን እኔ ለብቻዬ ማድርገው ነገር የለም ጉልሩ ወይ በጣም አምሮብሻል ቆስቲ በደምብሊሽ በጣም አጠረ እንዴ ወይኔ አይ ለካሽ መርፈው እንዳይወጋሽ ተጠንቀቂ እንጂ ለዘላለም እንዳታሸልቢ እንግዲህ እንደዛ ነው የሚሉት ለማንኛውም እሱን ተዩ ቆይ ትንሽ ማስረዝምልሻለሁ መርት እንዲሆነሽ ካየሽ በቀናት ነው የሚያብደው መርት ምናልባት እንደዚህ ሆኝ ላይኝ ይችላል እንዴ ለምን አብራቹ አይደል እንዴ የምትሄዱት አስበን ነበር ግን ምን በድጋሜ ዛሬ ጧት እንደተለመደው ተጣላን ያው ኮሌጅ ከገባው ጊዜ አንስቶ ሳንጣላ ያልንበት ጊዜ የለም ኮሌጅ የሚለው ቃል ራሱ ሲነሳ በጣም ይናደዳል ሁሉም የኮሌጅ ጓደኞቹ የሀብታም ልጆች ነው የሚመስሉት ግን እኮ ይሄ የሚጠበቅ ነገር ነው ማለት የራሱን ካንቺ ጋር ማነጻጸሩ አይቀርም ከልጅነታችሁ ጀምሮ አብራችሁ አንድ ሰፈር ነው ያደጋችሁት አንቺ ግን ትልቅ ቤት ውስጥ ነው ያደግሽው አሁን ደግሞ ልትመረቂ ነው ፈጣሪ ይመስገን ከዛ ደግሞ ጥሩ ስራ ማያዝሽ አይቀርም መርት ግን ትምርቱን ሳይማራ ቆሞ አስተናጋጅ ሆኖ እንደ ተላላኪም ይሰራል ቢናደድም አይፈረድበትም ምናልባት በራሱ ያፍራል ምንድን ነው? በቃ ሰላምታም ይባለው ቀረ ማለት ነው? እንዴት አመሻ አባዬ? እንዴት ዋልክ? ከብፌ ውስጥ የሚጠጣ ያዝ። በኋላ ማስከፈሉ አይቀርም። እንደሚመስለኝ ከሆነ መቼም ብዙ ገንዘብ ይዛል አይደል? መያዝ አይቀርም። የለኝም አላየስኩም። የሳምንት ክፍያዬን እስካሁን አልተቀበልኩም። አይመስለኝም። ገንዘብን ያቼ ሳሊ ልጅ ላይ አንድም ሳታስቀር የበተንከው ነው አይደል አንተ ማትረባ ጅላጅል ሞኝ ነህ ምን ነካ ንግግርህን አስተካክል እንጂ ምን አልክ
ንግግርን አስተካክላልከኝ ማትረባ አባትህ እኮ ነኝ የፈለኩት ነገር ልልህ እችላለሁ ደግሞ በየብየ እንዴት ማውራት እንዳለብኝ ልጠይቅ ነው እንዴ ከዛች ልጅ ጋር ላለመለያየት ስትል አይደል እንዴ ገንዘብን የምታጠፋው አባዬ በየሳምንቱ ማገኘውን ገንዘብ እየሰጠው አይደል እንዴ የጠጣህበትን ገንዘብ ከደበቅበት አንስተክፈል እሺ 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 ብለ ብለ የማዋጣውን ገንዘብ መቁጠር ጀመርክ እንደውም ያለህን ገንዘብ በሙሉ በፍጥነት ለኔ ትሰጠኛለህ ገባህ አይደል ልጄ ትሰማኛለህ እኔ አባት ነኝ እሺ አሁን ሂድና መጠጡን አምጣ ቶሎ በል እንዲህ ሰክረሃል እኮ አባዬ ከዚህ በኋላ ምን ልጠጣ ነው አሁን ገንዘብ የታለ የት ነው ያለው ገንዘቡስ አንተ ማትረባ ምንም ነገር የለኝም ስትል አልነበረም እንዴ ታዲያ ይሄ ምንድነው ንገረኝ ንገረኛ ከእናቴም ገንዘብ እንደዚህ ነበር የምትቀበለው ታስታውሳለህ አይደል እኔም አስታውሳለሁ ራስሽን ጠብቂ እኔ ወድ እቤት ስትደርሺ ንገሪኝ በቃ የእህትሽ ባል ደርሷል እሱ ያደርስሻል ሰላም እንዴት ዋልክ ሰላም ብታይ ዛሬ መኪናዬ ከምታስቢው በላይ ያስቸገረኝ ነው አሉ ግን ነገ ያደርስሻል አይ አየሩ ጥሩ ስለሆነ በእግሬ ብሄድ ይሻላል ደህና ደሩ ደህና ደሪ እሺ ብላኝ እንደማትመጣ እርግጠኛ ነበርኩ ምክንያቱም ጎረምሶ አዛ እየጠበቃት ነው ና ወደዚህ ና መርት እኮ ጥሩ ልጅ ነው ና ዛሬ ግን እነ መስዑድ ያዩህ ይመስለኛል ከመምጣት በፊት ደውልልኝ ብያል ነበር ምን ነክቶ ነው ስልክህን እኮ ያስከው እንድትደውልበት ነው አፈቅሻለሁ የኔ ውድ መርት ግን እውነት ደህና ነህ እንዴ ግንባርህ ምን ሆነ ነው? ምንም አይደለም። የሆነ ነገር ነው ጥይ ነው። አባትህ ነው እንደዚህ ያደረገ? አይ አይደለም ሌላ ነገር ነው የምታየው። መርት እውነቱን ንገረኝ እሱ ነው እንደዚህ ያደረገ? እንዴ በቃ አይደለም አልኩሽ እኮ አንድ አይነት ጥያቄ እየደጋገምሻ ጠይቂኝ። ወደ ምርቃት ዝግጅት ሻብረሽ መጣ ብቻሽ እንድትሄጂ አልተውሽ እኔም አብረኸኝ እንድትሆን ነው የምፈልገው ግን እውነት ከኔ ጋር መሆን የምትፈልግ ከሆነ በእኔ ደስታ አንተ ሁሌም መደሰት አለብህ ሙሉ ህይወቴን ከአንቺ ጋር ነው ማሳለፍ የምፈልገው እውነቴ ነው ከልቤ ነው በህይወቴ ውስጥ ለእኔ ያለሽኝ ብቸኛዋ ሰው አንቺ ብቻ ነሽ እንዴት ግን እንደዛ ትወቂያለሽ አሁን እቴ ነው መልሽ ሰውዬው እጅ ላይ ሆነሽ ሳይሽ ማበር ነው ይቀርኝ ነው ማሪ ባንቺ ፍቅር ከማበድ የተነሳ አታምኝኝ የሚያ ሰውዬ ሲነካሽ በቀን አላብድ ነበር ያንን ሰውዬ እኮ በድጋሚ ያየሁት የጉልፈም ጓደኛ ነው ቤት እንደገባ ሳላዩ ቤት ውስጥ አገኘሁት ብታይ ሳየው እንዴት እንዳፈርኩ እንዴ ምን ነካሽ ምንም ያሳፍር ነገር አለ ወድቀሽ እኮ ነው
ምን መሰለ? ወይ ምንድነው? ምንም አይደለም። የማይሆን ነገር ነው እየዘባረብክ ያለሁት። እንሂድ አይደል? እህቴ ገብታለች። ሁሉም ሰው ስለኛ ያወራ ነው። ወደዛ ዞር እንበል። ዞር እንበል። እሺ እሺ። እሺ ግን አሁን አይደለም። እስክንታጠፍ እንዳትይዘኝ በቃ። እዛ ጋር ስንደርስ አቶ ጂሃን። አቤት። ምንድነው? እህት መታለች። ጠበቃው ታቾ ነው እየጠበቀ ነው። ያባተ የውርስ ደብዳቤ ሊነበብ ነው። እመቤት ጉልፈን መምጣት ከፈለገ ጠይቂው ብላይ ነው። ታዲያ ከዚህ በኋላ ተመጣው ማን? እህቴ ምንም አላውቅም። የነገረችኝ ነገር የለም። አሁን ወደ ሳሎን ቤት ትመጣለህ? አይ አይ አልፈልግም። እሺ በቃ ተው፣ ይቅርብ። በስተመጨረሻም ይሄን ቤት ጨምሮ በሌቫንት ላይ ያለው ሆስፒታልና ወይዘሮ ጉልፈን እና አቶ ጂሃን እኩል ድርሻ ይኖራቸዋል። እሺ ጨርሰናል ማለት ነው። ምንም የተለየ ነገር የለውም። ስለዚህ እኔ ከዚህ መሄድ ይኖርብኛል አይደል? አረ ሌላ ነገር አለ። አባትሽ አንቺ ሁሌም እዚህ ቤት ውስጥ እንድትኖሪ ነው የሚፈልገው። በወረቀት እንዳሰፍረውና በኋላም ለእናንተ እንዳነብላችሁ እሱን ያዘዘኝ። ሰላም፣ እንዴት ዋላችሁ? ስላረፈድኩኝ በጣም ይቅርታ አድርጉልኝ። ኦማር እንኳን ደህና መጣህ። የአቶ ኦማር ስምምነትም የአባትሽ የውርስ ደብዳቤ ላይ ተካቷል። አቶ ኦማር እዚህ ድረስ እንድትመጣ የጠራው ስለ አቶ ኤንቨር ሆስፒታል ላናግርህ ስለፈለጉ። አዎ አውቃለሁ። አቶ ኤንቨር ከዓመታት በፊት የገባውለትን ቃል ልጠብቅ ይፈልግ ነበረ። ሆስፒታሉን እንደማስተዳድርለት ቃል ገብቼለታል። አቤት። ወደ ሳሎን ቤት የሚሄድ እቃ ካለ እኔ አደርስላችኋለሁ። አትጨነቂ እሺ? አረ በቃ ደርሷል እኮ። ወይዘሮ ጉልፈምን ማየት ፈልገሻል መሰለኝ። ምን ችግር አለው? አልፎ አልፎ ብትመጣ እንጂ በቋሚነት እዚህ የምትኖረው አይመስለኝም። ወይ ወይ ወይ! አይ የኔ ወድ ጉልሮ፣ መቼም ይሄ ልብሽ ተሰብሯል አይደል የኔ ቆንጆ? እንጂ በጣም ይጣፍጣሉ። ማን ነው የሰራው? እዚህ እህትሽ። አቶ ሆራን፣ ያለውን ነገር እየተከታተልክ ብታሳውቀኝ ደስ ይለኛል። እሺ ወይዘሮ አይላ። በቃ ጂሃንን እጄ ሊያው። እኔም አንድ ቦታ ደርስ ብዬ እመለሳለሁ። የኦራሃን መኪና ተዘጋጅቷል? አዎ እመቤት፣ በሩ ጋር ነው ያለው። ደህና ሁን አቶ ኦራሃን። እሺ በቃ ደህና ሁኑ፣ በኋላ እንገናኛለን። መልካም ቀን። ቻው። በዚህ በኩል እና ምን ልታደርግ አሰብክ? መጀመሪያ ወደ አረፍኩበት ሆቴል ሄዳለሁ። ከዛ ሆስፒታሉን ሄጄ ጎበኛለሁ፣ እንዴት እንደሆነ ያለው። አንቺስ? ጉዳይ አለብኝ። አይ ግን በጣም ያሳፍራል። እሺ ልሸኝሻ ታዲያ? አይ አመሰግናለሁ። በሱና ባንቺ መካከል ያለው ነገር ምንድን ነው? ማለቴ ምን ብለሽ ነው? ስሚ፣ ሁሉንም ነገር የሚናገርብሽ መስሎሻል አይደል? አይ
ግን በጣም የሚያሳፍር ነገር ነው። ወይኔ ምን ሆንሽ? ልጄ እየረገጠኝ ነው። አየውትኮ ቀንዲ ወይኔ ያስታውቃል። አምላኪ ሆይ ምንድን ነው እሱ? እንዴ ጂሃን ነው መሰለኝ እሱ መሆን አለበት። ቀስበይ እንዳትወድቂ። እዚህ እንድትሆን አልፈልግም። በቃ አልፈልግም። እዚህ እንድትሆን አልፈልግም። ይሰማሻል አይደል? እዚህ እንድትሆን አልፈልግም። አልፈልግም። እባክህ ከዚህ እንድትሄድልኝ ነው የምፈልገው። እዚህ እንድትሆን አልፈልግም። አልፈልግም። በቃ እባክሽ ከዚህ እንድትሄድ አድርጊልኝ። እዚህ ናት። አልፈልግም። አልፈልጋትም። በቃ አልፈልጋትም። አልፈልጋትም። እዚህ እንድትሆን አልፈልግም። ጂሃን ምን ተፈጥሮ ነው? የመጣሁት አንተን ለማናገር ነው። ማን ያናደደ? ማን ነው የማትፈልገው? ያችን ሴት አልፈልጋትም። አባቴን የማይወድ ሰው እዚህ ማየት አልፈልግም። እህት አባቷን የማትወደው ነው የሚመስልህ? ተናደህባታል ማለት ነው? እንደዛ ከሆነ እኔም አንተ ላይ እናደድብሃለሁ። ስማ ጂሃን፣ እዚህ ላት አልፈልግም። ላት አልፈልግም። ትሄድልኝ። በቃ ትሄድልኝ። እንድትሄድ ነው የምፈልገው። እንድትሄድ ጉርሉ። በቃ ላት አልፈልግም። ጂሃን፣ ትናንትና እኮ አልተናደድክባትም ነበር። ዛሬ ምን መጣ? እዚህ ለመኖር በመምጣቷ ሳይሆን አሁን አንተ ጋር መጥታ ስለጠየቀችህ ነው አይደል ተናደድክ? እዚህ መምጣት የለባትም። አይኗን ማየት ያስጠላህ? አይን አይንህን እያየች ስላላወራች ነው አይደለ ከዚህ እንድትሄድልህ የፈለግ? ከተላመድን በኋላ በድጋሜ ትሄድብኛለች ብለህ ነው አይደለ? ግን መመለሱ አይቀርም። እህት ላንተ ሆነ ወንድሟ ስትል መመለሱ አይቀርም። እሺ ከኔ ጋር መጫወት ትፈልጋለህ? አባዬ በልጅነታችን እኮ አጫውተን አታውቅም። አሁን ግን አንተ መጫወት አማረህ። ቆይ ለምን ለምን ወደዚህ ቤት እንድመለስ ፈለግ? አባዬ የሆነውን ነገር በሙሉ ረስተ ይቅር ብለኸኛል? አይ እንዲህ በቀላሉማ ልትረሳው አትችልም። እኔም በሆን ልረሳው አልችልም። ይቅር አላልከኝም አይደል? ይቅር አላልከኝማ። ገና ሕፃን ነበርኩ እኮ። ሕፃን ነበርኩ። ታውቃለህ፣ እኔም ያንን እያሰብኩ ነው ያደግኩት።
ታዲያ አሁንም ያንን ያሰብኩ ህይወትን እንድደግመው ነው የምትፈልገው ልትቀጣኝ ነው አይደል? አው ልትቀጣኝ ነው የምትፈልገው ለጥፋቴ ልትቀጣኝ ነው የምትፈልገው እሺ እሺ የጠየቀኝን አደርጋለሁ።